ሰላም ነው። ሰላም ነው። የኔ ቆንጆ እንዴት ነው? ሰላም ነሽ? እንኳን መጣሽልኝ። ውይ እንዴት ነው? ሰላም ነው? እንዴት ነው? አንተ በቃ ሲመች ብቻ ነው ሰው የሚመቸኛል ብለህ የሚመች እንደዚህ እንደኔ ያለ ሰው ነው እንዴ? እኔማ በቃ ምን ሆኖ ማይደውለው ብዬ ተስማማኝ አይደል? አርግ ሳይሆን ብላ ያሳያል። ሰላም ነው አለልሽ አለኝ ባል ዛሬ ምን ነው ከቤት አልወጣም? ወላሂ ደብሮኝ ምን ነው እኔ በቃ አልተኛውም። በእንቅልፍ ልቤ እያየሁሽ አደርኩና ኧረ በሉ መለስ በደምብ እንጫወት። እንዴት ነው? ኧረ ስለምመላለሁ ባንክ ሰራው የሆነ ብርም ደግሞ ወደ ኢትዮጵያ እየላኩ ነው። ለዛ ነው ቆንጆ ነው አይደል? በጣም ቆንጆ ነው። እንዴት ነሽ አንቺ? ዛሬ ጓደኞቼ ነው እንዴ? ኧረ ጓደኛ ምንም የሴት ጓደኛ አንቺ ብቻ ነሽ አይደል? አንቺ ብቻ ነሽ አይደል? ማለት ነው ኑሮ ጤና ሙዚቃ ምናምን እየሰማሁ አንቺ ያላዳም ሙዚቃ ሰምኝ አይደል? ደስ ይላል። ደስ ሲል አይደል? ሰላም ነህ? እንዴት ነው? ቤት ደግሞ ተቀየረብኝ። በባለፈው ስመጣ እንዴት ነበር? ምን ዝም ብሎ ነበረ። አሁን ጭኛ ስላገኘ ማሳመር አለብኝ። ልክ ነው። እውነት ነው። ጭኛ ሲገኝ ሁሉም ነገር ያምራል። ደግሞ ቆሎ እየበላህ ነው? ወላሂ የቆሎ ነገር አሁንም አይሆንልህም። ቆሎ እኮ ይሄን ስትበይ ነው ሁሉም ነገር የምናሳውቀው። ደግሞ ነበረ ማነቃቃ ነው። ወላሂ እንዴት ነሽ? ስራ እባክህ ደብሮ ይቀራል። እረፍት ላድርግ ብዬ ደብሮ ደግሞ ዛሬ ስልክሽ እንደውም አይሰራልኝ ብዬ ስሞክረው ሰራልኝ። ደስ እንዳለኝ ልነግርሽ አልችልም። ኧረ ስንት ኪሎ ጨመርኩ? ኧረ በእናትሽ ምን ቤትሽን አላውቅም። ያው ጉድጓድ ነው የምትገቢው። ሳይለንት ተሰማኝ መሰለኝ። እንደዚህ ነኝ። ኧረ አሁን ናፍቆቱን ጨርሼልሻለሁ። ችግር አለ ላይ ተመቸሽ? ምነው ጨመርኩ? ኧረ በእናትሽ ይሄማ ያው ነው። ገና ልጃገረድ ነሽ መሰለኝ። ስሜት እኮ በጣም ደስ ይላል። ዛሬ ደግሞ ዝናብ አለ፣ ዳመና ነው። መብራት ጠፋ አድርጎ ማለት ነው። አቤት በጣም ይናፈቀኛል። መጽሐፎች ምናምን ደስ ሲል ኧረ ቼኮቹም አሉ አይደለ? እንዴት ነው? እሺ ማሚ እንዴት ነው? በጣም ደስ ይላል።
ራቆቴን ነበር ያለ እንቅልፍ ሞታል። ራቆቴን ነበር እንዴ ባዶ ሱሪ እንዴት እወጣለሁ ብዬ ነው። እንዴት ነሽ? እንዴት መጣሽ? ሰላም ነው። ሴትዮዋ ደውላ ዛሬ ተመለሽ በቃ አለችኝ። ከመንገድ ተመለስኩ። እንደው ቆንጆ ነው። ከደበረኝ ወዲህ እኔ ራሴ ልወጣ አስል ነው እንትን ያልሽኝ ደስ አላለኝም። እባክህ እንግዲህ ከዛ ሂጅ አለችኝ። መጣሁ። እንዴት ነህ አንተ? ሰላም ነው ያለ ላንውጣ እባክሽ ልወጣ ፈለኩ። ወዴት? ውጭ እንግዲህ እስኪ ወኩና ምን እናድርግ ደበረኝ። አንደኛ ከስራሽ እንደቀራሽው እንሂድና ዞር ዞር ብለን እንምጣ። በቃ እንሂድ። ያላ እሺ እሺ ያላ ተማም በሩን ቁልፊ ገባ ነበር። ውይ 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 ጉድንኩኝ እኮ አሁን። ወይ የኔ ጉድ አደረገኝ። ወይ ባለጌ ነው ሚስት እያለሁ ወይ ወንድ እንዴት ነው የምወጣው? እንዴት ይሻለኛል? እሺ በቃ አንተ ግን ባለጌ ነህ። አሎ ምኑ ነው? ሙሰይፋ ገብታ ምኑ ነው? እሺ መጣሁ። ሙሰይፋ ገባ። እሺ የላ ተው መጣሁ። የላ አዎ በጣም ታማኝ ነው። አንቺ ሂጂና በቃ ልጅ ጎደኛሽ ነው እኔ ሙሰይፋ ዛሬ ጉዱን ኩልሽ እግሬን በሰበረኝ። ሰላም ናችሁ? እንዴት ነው? ሰላም ናችሁ? ሰላም በቃ ጉዴን በኋላ ነው የምነግርሽ። አሁንማ ሰው አለ እንድታይ ሄድኩበት ዛሬ። እስኪ ቡና ስጪኝ እባክሽን። ምን አፈላው? አሁን ያየሽው እንደገና ለእንግዶቹ አፈላሁት። አንቺ እንኳን ቡናውን ጥለሽ ስትሄጂ ለዚህ ነው ያልቀናኝ። ተይ እስኪ ጉዱን ኩልሽ በኋላ ነገር